انت بتملو نقرشي شجر لا يتول دقات قشي امي فكرتي لك وبارقو ينار قشقتها ጉድ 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 የሚለው ሰውዬ ማን ነበር ይሄ አጭሩ አሜሪካ የሚኖረው አንዱ ዛሬ አንድ ማቀወዳጅ ጋር ደውልና 1990 ዓመተ ምህረት መጡ ከተማ ላይ ያደረከውን ጉድ አወጣለሁ አለው የመንሱር ጓደኛ ነህ 1990 ላይ ያወጣ የሰራውን ስራ በሚዲያ ላይ አወጣ ስለሆነ 200 ሺህ ብር ከፈለኝ አለ ጉድ እኮ ነው ጉድ ሳይሰማ መስከረም አይጠባ አይ ሰኔ ሰኔ አሁን ሰኔ ብዙ ጉድ ነው ያለው ታቃላችሁና ይሄንንም መነግራችሁ ጀስት እስቲ ኮሜንት ላይ 1990 ዓመተ ምህረት ያጠፋው ጥፋት በኢትዮጵያ ህግ መሰረት ያስጠይቀኛል ወይ እስቲ ጠበቆች እንድትነጋገሩበት ፈልጌ ነው ቀናችሁ ይባረክ ጉድ እኮ ነው ዱባይ ባልሆን ኢትዮጵያ ቦታ አጠገብ መጥቼ ነው እንዴ ዱባይ ላይ ደባልከም እንዴ ዱባይ ላይ ደምነጆ ሲማቾ ዱባይ የሚሄዱት እኔ መጀመሪያ ሰዓት ነው አሱ መጀመሪያ ሰዓት ነው መጀመሪያ አንዴ ነው አንዋን በፊት ነው እንዴ ጆይ ከነኔ ነው አንዋን በኋላ ተቀየረ ታዩ ናይን ዋን ዋን አልቻለውም ቾር አለና ወደ ዱባይ አሁን ቱርክ ይገባል ታይዋን አሜሪካ ማለት ነው ለዛሬ ስቀላ ኮምፖነንት ኒናት አሁን ዱባይ ምን ታረጋለህ ይሄ ሾፒንግ አይ ጎል አሁን ደግሞ አበበሽ ናት በዘገብት በኋላ ሪከርድ ላይ ከምንሰማው ወንጭ ንገረ የዱባይ ፖሊስ መንሱሪ ካላ ዳይሬክተር ያን እንዳሜሪካ መስሏል ቶሎ ካሁኑ ንገረ ዲሽን እንደተባሰ ስላለ እኔ እድሜ እንደናንተ ቢሆን እናንተ ልጅ በሆንኩኝ እነዚህ ኳስ አስተሳሰባቸው ነው ልጅ መስሪ አንተ ጅል የማን ነው አስተሳሰብህ ልጅ አላቶካል ተማ ናውም እንዲያወራ ይሸጣል ልጅ ትሎ ገና ከዚህ ሳልወጣ ሜንሽን እያረጉብህ ነው ጉዳችሁ ነው እኔ መጥፎ ነገር አላወራሁም ለነገሩ ያም የፍቅር ታታሪችሁት ነው ምን ክፉ ነገር አረጋግጥ ተረጋግጥ አረጋግጥ ጆሲ አንድ አዳምጡኝ ባካችሁ እኔ አላላችሁ እውነተኛ ጥበብ የጠራቻቸውን ኢትዮጵያውያን አርቲስቶችን እባካችሁን እንዳታሳስባችሁ አብራችሁ ምንድነው መሰለ አንዳንዴ አሁን አንተ ሚዲያ ላይ ነው የምታቀኝ አይደል ሚዲያ ላይ ስለ ብዙ ላይፌን አጣቀም ያ እኔ ብዙ የሙዚቃ ላይፌ ኦልሞስት ሙሉ ላይፌ ለምሳሌ 100% 80% ሙዚቃ ላይ ነው ያለው የኔ ላይፍ ኪቦርድ ጮታለው ቮካል ማሰራጨው ልጆች አሉ የራሴ ማለት ነው እኔ አሁን አንድ ነገር ልምከራችሁ አርቲስት ውስጣችሁ ካለ እኔን አሁን ጥበብ ጠርታኛለች ድሮ ጠርታኝ ምን ተፈጠረ አዲስ አበባ ስገባ አልሆነም ከዛ ወደ ሌላ ህይወት ገባው መንሱር እኮ ፊልም ሰርቷል እኮ ወሬ ቡርስ ትጮህ ሁለት ነው እንዴ? እንደዚህ ምናምን የዘፈን ህግ የለም ወይስ እንደፈለገ ሰው መስፈን ይችላል? ህግ ማቆጣ እንዳለ ነው እርሜ ቅር ቢታሰሩ ነው። አንድ አርቲስት መጣ ተነስተህ ተቀበል። አይ ሳቃት ይብሳል ሳቄ ቁጣ ይሄ ዋንኛውን ጆኖሳይድ የፈጸመው ይሄ
ካፉር ያፈርደው እስቲ ዝም በል። እኛ ከባድ ነን፣ ከባድ ሚዛን እያለ ይገባልናል በሙሉ እግዚአብሔርን። አይ በሙሉ ሳይሆን እንዲያው አንዳንዴም ለዚህ ህዝብ ማዘን አለብን። ሰማቀይ መንሱር፣ እኔ የዛሬ 15 ዓመት ቸርች ውስጥ ኪቦርድ እንደምጫወት ታውቃለህ? ኪቦርድ እና ዘፈን አንድ ነው። እንዴት አዳጆ ሲል ለነግረህ እኮ ነው። ኪቦርድ ሳሰራ እኔ ቮካል እያሰራኋቸው ነው። ድምፅም ጭምር ዶሮ የሚፋሶ ላሲዶ፣ ዶሮ የሚፋሶ ላሲዶ፣ ዶ ሲ ላሲዶ ዶ። አየህ እኔ ድግምግምግዝ መስፈንጀበት ልቅምቅም የማን ልክ አቅም ከአንተ በጣም ከምታደንቀው አርቲስት ዘፋኝ ጋር ነው የሰራው። ትልቅ አርቲስት